ሰላም እንኳን ወደ ዓለም አቀፍ የቤተሰብ ተሳትፎ ዝግጅት በሰላም መጣችሁ። ይህን ቪዲዮ እያዩ ስለሆኑ ተደስተናል። ዛሬ 3 ነገሮችን እንመለከታለን። በመጀመሪያ ተማሪዎችዎን ለመከታተል ጠቃሚ የመስመር ላይ መረጃ ምንጭ የሆነውን የወላጅ መግቢያ ወይም ፓረንት ፖርታል እንዴት መጠቀም እንደምትችሉ እንማራለን። በመቀጠል ልጆችዎ በትምህርት ቤት በእንግሊዝኛ የመረዳት ችሎታቸውን እንዴት እንደሚያዳብሩ እንገነዘባለን። በመጨረሻም ልጆችዎ የሳመር ወቅቱን በሞላ እየተማሩና እየተጫወቱ ለማሳለፍ እንዲችሉ የሚረዱ የተለያዩ እንቅስቃሴዎችን ወይም ተግባሮችን እናያለን። በዚህ ቪዲዮ የወላጅ መተላለፊያውን እንዴት እንደሚጠቀሙ እንመለከታለን። ይህም የልጆችዎን መከታተል ደረጃና ምደባዎችን በቀላሉ መከታተል የሚችልበት የተሻለ መንገድ ነው። የወላጅ መተላለፊያውን ለማግኘት በአውሮራ የህዝብ ትምህርት ቤቶች ዋና ድር ጣቢያ ወደ ሆነው ወደ አውሮራ k12.org ይሄዱ። ድረገጹ ውስጥ ገብተው በገጹ አናት ላይ ባለው ምናሌ ላይ ወላጆች ወይም ፓረንትስ የሚለውን በማንዣበብ በስሩ የሚገኘውን የወላጅ መግቢያ የሚለውን ጠቅ ያድርጉ። በሚቀጥለው ገጽ ላይ የወላጅ አማራጩን ጠቅ ያድርጉ። ይህ የተጠቃሚ ስምዎንና የይለፍ ቃልዎን ወደሚያስገቡበት መግቢያ ማያ ገጽ ይወስድዎታል። ለተጠቃሚ መረጃና የተጠቃሚ ስምና የይለፍ ቃል ለመቀበል የልጅዎ ትምህርት ቤት ያነጋግሩ። አንዴ ከገቡ በኋላ በግራ አምድ ላይ ተገኝ ወይም አቴንዳንስ የሚለውን ጠቅ በማድረግ የተማሪውን ተገኝነት ማረጋገጥ ይችላሉ። ገጹ ለአሁኑ ሩብ ዓመት ተማሪውን መገኘት ያሳያል። በዲስትሪክቱ ወይም በወረዳው ውስጥ ብዙ ተማሪዎች ካሉት ከገጹ በላይኛው ቀኝ በኩል ያለውን ቀስት ጠቅ በማድረግና ከተቆልቃዩ ምናሌ ውስጥ ተማሪውን በመምረጥ በመካከላቸው መቀያየር ይችላሉ። የተማሪውን ምደባዎች ለመፈተሽ በግራ አምድ ውስጥ ምደባዎች ወይም አሳይመንትስ የሚለውን ጠቅ ያድርጉ። እዚህ ለእያንዳንዱ ክፍል የተሰጡትን ምደባዎች ማጠቃለያ ማየት ይችላሉ። የምደባውን ስም፣ ክፍል እና የተቀበሉትን ደረጃ ጨምሮ ከላይ በኩል የጎደሉን ስራዎችን ብቻ ለማጣራትና ለማየት በጠፋው ላይ ጠቅ በማድረግ ማየት ይችላሉ። የልጅዎን የቤት ስራዎችና የክፍል ስራዎች ለመፈተሽ በግራ አምድ ውስጥ ምደባዎች ጠቅ ያድርጉ። የስራዎችን ስም፣ የክፍልና የተቀበለውን ውጤት ጨምሮ ለእያንዳንዱ ክፍል የቤት ስራዎችና የክፍል ስራዎችን ማጠቃለያ እዚህ ማየት ይችላሉ። ከላይ በኩል የጎደሉ የቤት ስራዎችን ወይም የክፍል ስራዎችን፣ የመደብ ስራዎችንና ብቻ ለማጣራት እና ለማየት የጎደሉ ስራዎችን ጠቅ በማድረግ ማየት ይችላሉ። የልጅዎን ውጤት ለመፈተሽ በግራ አምድ ላይ ባሉ ደረጃዎች ወይም ግሬድ ላይ ጠቅ ያድርጉ። ገጹ ለአሁኑ ሩብ ዓመት የተማሪውን ውጤት ያሳያል። ሰፈሮቹን ከላይ ባሉት አዝራሮች በተናጠል መቀየር ይችላሉ። ወይም ሁሉንም ውሎች በአንድ ጊዜ ለማየት ሁሉንም የሚለውን ጠቅ በማድረግ ማየት ይችላሉ። በክፍል ላይ የበለጠ ዝርዝር መረጃ ለማግኘት በክፍል ስም ላይ ጠቅ በማድረግ ማየት ይችላሉ። እንዲሁም የአስተማሪውን ስምና ቀጥተኛ የኢሜይል አድራሻ ለማግኘት የኮርስ መረጃን ጠቅ በማድረግ ማየት ይችላሉ። ሲጨርሱ ከላይ በስተቀኝ ጥግ ላይ ጠቅ ያድርጉና ከተቆልቋዩ ምናሌ ውስጥ ውጣ የሚለውን። አሁን ተማሪዎች በትምህርት ቤት ውስጥ እንግሊዝኛን እንዴት እንደሚማሩ እና በእንግሊዝኛ መረዳት መቻላቸውን ለማሳየት የሚወስዷቸውን ፈተናዎች እንመለከት። ተማሪዎች ለመጀመሪያ ጊዜ ወደ ትምህርት ሲመጡ የዊዳ ማጣሪያ የተባለ ፈተናን ይወስዳሉ። ይህም የእያንዳንዱን ተማሪ በእንግሊዝኛ የማንበብ፣ የመጻፍ፣ የመናገር እና የማዳመጥ ችሎታቸውን ይመዝናል። ውጤቱም ትምህርት ቤቱ ተማሪዎችን ለክፍል ደረጃቸው በሚመጥን የእንግሊዝኛ ትምህርት ክፍለ ጊዜ እንዲመድባቸው ያግዛል።
መምህራንም የእያንዳንዱን ተማሪ ጥንካሬ እና የበለጠ ድጋፍ የሚያስፈልጓቸውን መስኮቶች ለይተው ለማወቅ ውጤቶቹን ይጠቀሙባቸዋል። ተማሪዎች ይህን ፈተና የሚወስዱት አንድ ጊዜ ነው። በየዓመቱ ደግሞ አክሰስ የተባለ ፈተናን ይወስዳሉ። እንደ ዊዳ የማጣሪያ ፈተና ሁሉ ይህም የእያንዳንዱን ተማሪ በእንግሊዝኛ የማንበብ፣ የመጻፍ፣ የመናገርና የማዳመጥ ችሎታን ይመዝናል። የቋንቋ ተማሪዎቹ የሚያስቡትን ለመግለጽ እና ስለሚያውቁት ነገር ለማውራት እንዲችሉ በትምህርት ውስጥ ሊጠቀሙ በሚያስፈልጓቸው ነገሮች ላይ ያተኩራል። ተማሪዎች አክሰስን የሚወስዱት በየዓመቱ ጃንዋሪ ውስጥ ነው። የ3 ሰዓት ያህል ርዝመት አለው። ውጤቶቹን ትምህርት ቤቶች ለቀጣዩ ዓመት ለተማሪዎቻቸው በጣም ተስማሚ ወይም ጥሩ የሆነው የእንግሊዝኛ ትምህርትን ለመለየት ይጠቀሙባቸዋል። እንዲሁም ተማሪዎች በእንግሊዝኛ ለመረዳት ተጨማሪ ድጋፍ እንደሚያስፈልጋቸውን ለመለየት ይጠቀሙበታል። ተማሪዎች በእንግሊዝኛ ትምህርት ክፍሎች ውስጥ የሚመደቡት በክፍል ደረጃቸው እና በእንግሊዝኛ ቋንቋ ችሎታ ደረጃቸው ነው። የእንግሊዝኛ ትምህርት ይዘቶች የሚያተኩሩት በቃላት፣ በእንግሊዝኛ አረፍተ ነገሮችን መረዳት እና በእንግሊዝኛ ከሌሎች ጋር መነጋገር ላይ ነው። የእንግሊዝኛ ተማሪዎች በዚህ ትምህርት ውስጥ እንዲማሩ የሚቀረጸው ትምህርት በማህበራዊ ሁኔታዎች እና በሌሎች ትምህርቶች ውስጥ መረዳት እና መግባባት ለመቻል እንዲጠቅማቸው ተደርጎ ነው። የመጀመሪያ ደረጃ ትምህርት ቤት ተማሪዎች የእንግሊዝኛ ቋንቋ ትምህርትን በየቀኑ ለ40 ደቂቃዎች የሚማሩ ሲሆን የመካከለኛና የሁለተኛ ደረጃ ትምህርት ቤት ተማሪዎች በቀን ለ45 ደቂቃ ወይም ከዚያ በላይ ለሆነ ጊዜ ይማራሉ። የእንግሊዝኛ ትምህርቶች ተማሪዎች እርስ በርሳቸው እየተነጋገሩና እያዳመጡ የሚያሳልፉባቸው መስተጋብራዊ ኢንተርአክቲቭ የሆኑ ናቸው። አንድ የእንግሊዝኛ ትምህርት እስኪ በተግባር እንመለከት። Do elephants have? Elephants have mouth to help them. Try that again. Oh, what do I need to use? The A. Okay. Elephants have a mouth to help them make sounds. Thank you. Your turn. What body parts do elephants have? What body parts do elephants have? Elephants have feet, And then hold up your chips so we can see it. Elephants have feet and to help them feel. Do we just use this when we're talking about plants or elephants? No, you can use this for describing anything, okay? እንግሊዝኛን ቀናቸውን ሙሉ ለመለማመድ ለተማሪዎች በጣም ይጠቅማቸዋል። እንግሊዝኛን የሚረዱ ወይም ደግሞ የሚያውቁ ባይሆኑም እንኳን ልጆቹ በቤትዎ ውስጥ እንግሊዝኛን እንዲለማመዱ የሚያበረታቹባቸው ጥቂቶች መንገዶች አሉ። እውነተኛም ሆነ ምናባዊ ታሪኮችን በእንግሊዝኛ እንዲነግሩዎ ጠይቋቸው። ስለ ወቅታዊ ጉዳዮች ወይም በትምህርት ቤት ውላቸው ውስጥ ስለሆኑ ነገሮች ሊነግሯችሁ ይችላሉ። ልጆችዎ በእንግሊዝኛ እንዲያነብቡላችሁ አድርጓቸው። ከታሪኩ ውስጥ ስለወደዱት ነገር ሊጽፉ፣ ሊስሉ ወይም ሊያብራሩ ይችላሉ። ስህተቱን ቢሰሩ እንኳን ተማሪዎች በቤታቸው ውስጥ እንግሊዝኛን መለማመዱ ይጠቅማቸዋል። በተመሳሳይ ሁኔታም ተማሪዎች በአፍ መፍቻ ቋንቋቸው ወይም በሌሎች ቋንቋዎች ያላቸውን ችሎታ ማዳበራቸው በጣም ከፍተኛ ዋጋ አለው። ስለዚህ እንግሊዝኛን መለማመዱ የመግባቢያ መንገዶችን የሚጨምር ጥሩ ተግባር እንጂ በአፍ መፍቻ ቋንቋ የሚታደርጉትን ተግባቦት ለመተካት አይደለም። የበጋ የእረፍት ጊዜ ከልጆችዎ የተማሩ የሚዝናኑበት በቤት ጥሩ አጋጣሚ ሊሆን ይችላል። ከዚሁ ከአውሮራ የህዝብ ትምህርት ቤቶች እንኳን ደህና መጡ ማዕከል ልጆችዎ አስደሳችና ውጤታማ የበጋ ወቅት እንዲኖራቸው ለማድረግ ሀሳቦችን ወይም እንቅስቃሴዎችን ማጋራት እንፈልጋለን። መጽሐፍትንና ታሪኮችን አብረው ያንብቡ። የኦዲዮ መጽሐፍትን ከዩቲዩብ ወይም ከአውሮራ የህዝብ ቤተ መጻሕፍት ጣቢያ ማዳመጥ ምንም ችግር የለውም።
የራስዎን ታሪክ ይንገሩ። ልጆች ከግል ባህላዊና ታሪካዊ ቅርሶቻቸውን በመስማት ይጠቀማሉ። Aquí estaba saltando, ¿ves que mis antenitas son como la ladybug? Sí. የግል ምናብን ይጠቀሙ። ልጆች ፈጠራን በመፍጠርና የሚወዱትን ሰው በመምሰል ወይም አይነት ስራን በማከናወን ይጠቀማሉ። አዳዲስ ችሎታዎችን ወይም የትርፍ ጊዜ ማሳለፊያዎችን ይማሩ። አዳዲስ ክህሎቶችን ለማዳበር ልጆች መማር እንዲቀጥሉበት ጥሩ መንገድ ነው። የቤተሰብ ጨዋታ ምሽት ይኑርዎት። አብዛኛውን የቦርድና የካርድ ጨዋታዎች ተማሪዎች በበጋ ወቅት መሰረታዊ የሂሳብ ትምህርቶችን መጠቀምን ይረዳቸዋል። 6 minus 8. 0. I did it first. It's the same. So everyone gets points. Yay. በቤት ፕሮጀክቶችና ስራዎች ላይ በጋራ መስራት አብሮ መስራት ልጆችን ኃላፊነት እንዲማሩና ችሎታዎችን እንዲገነቡ ይረዳቸዋል። ልጆቹ አብረው ምግብ እንዲያቀዱና እንዲያብስሉ ይርዷቸው። ልጆቹ የእጅ ጥበባትና ስራ እንዲሰሩ እርዷቸው። ምን መሳል እንዳለባቸው ሐሳቦችን ይስጧቸው ወይም የነሱን ምናብ እንዲጠቀሙ ይፍቀዱላቸው። በወረቀትና በመጻፊያ ዕቃዎች መጠቀም የራሳቸውን ጽሑፍ ሳጥን ለመፍጠር ይርዷቸው። ቢሆን ካርታ ወይም ሞዴል በማስታወስ እንዲሰሩ ያድርጓቸውና ከዚያ ምን ያህል ትክክል እንደሆኑ ለመመርመር አካባቢውን ያስሱ። This is the dining table to eat stuff, and this is my pond. የጨርቅ የፊት መሸፈኛ መልበስ እና ደህንነቱን የተጠበቀ ማህበራዊ ልዩነትን መለማመድ ከቻሉ ልጆቹ ውጭ የሚያደርጉት ብዙ አስደሳች ተግባራት አሉ። ብስክሌት መንዳት ወይም አብረው የእግር ጉዞ ማድረግ ይችላሉ። አካባቢውን ለመስክ ጉዞ ይሄዱ። ልጆቹን ጉብኝቱን እንዲመሩና አካባቢያቸውን ከውጭ እንዴት እንደሚያዩ ግንዛቤያቸውን ወይም ማስተዋል እንዲሰጡት ያድርጉ። ልጆቹ የሚፈልጉትን ነገር ስብስብ እንዲጀምሩና እንዲያደራጁ ያድርጓቸው። ስብስቡን እንዲመዘግቡና ያድርጓቸው። ይህ በበጋ ወቅት አስፈላጊ የሂሳብና የሳይንስ ችሎታቸውን እንዲጠቀሙ ተማሪዎችን ይረዳል። How about you, Maggie Man? I have What are you collecting? rocks. How many? Looks piccolo, looks vähäsen iso, looks vähäsen iso, looks vähän piccolo, looks iso, looks vähän piccolo. እነዚህ ሐሳቦችና እንቅስቃሴዎች ከልጆቹ ጋር አስደሳችና ውጤታማ የበጋ ወቅት እንዲጀምሩ ይረዳዋል ብለን ተስፋ እናደርጋለን። እናመሰግናለን። በዚህ ዝግጅት ወይም ደግሞ ፕሪፓሬሽን ስለተካፈላችሁ እናመሰግናለን። በቅርቡ እናነጋግሮታለን። እባክዎ እነዚህን ጥያቄዎች ለመመለስ ይዘጋጁ። በመጀመሪያ በዚህ ዝግጅት ወይም ደግሞ ፕሪፓሬሽን ላይ ምን ጠቃሚ ነገር አገኙ? በመቀጠል ምን ጥያቄዎች አሉዎ? ስለምን ጉዳዮች የበለጠ ማወቅ ይፈልጋሉ? በመጨረሻም ወደፊት ምን ድጋፍን ይፈልጋሉ? እኛን ለማግኘት ከፈለጉ ስልካችን 303 344 8060 የውስጥ መስመራችን 29036 ነው። ድር ጣቢያችን welcomecenter.aurorac12.org ሲሆን ኢሜይላችን ደግሞ rplee@aurorac12.org ነው። እንዲሁም በኤፒኤስ ዋና ድር ጣቢያ aurorac12.org እና በኤፒኤስ የወላጆች ፕሌይቡክ parentplaybook.aurorac12.org ላይ ጠቃሚ ድር ጣቢያዎችን እና ግብአቶችን ወይም መረጃዎችን ለማግኘት ይችላሉ። በመናገኘው ጊዜ እንደ የተግባር ስብስቦች፣ አልባሳት፣ ጫማዎች ያሉ እና ሌሎች ጠቃሚ ነገሮችን ለመውሰድ ወደ እንግዳ መቀበያ ማዕከል የሚመጡበትን ጊዜ ቀጠሮ እንይዛለን። እናመሰግናለን። መልካም ቀን ይሁንልዎ።